በጎቹ ድምፁን ያውቃሉና ይከተሉታል። ዮሐንስ ወንጌል ምዕራፍ 10 ቁጥር 4 እንግዲህ ወደ ጌታችን ልደት እየተጓዘን ነው። ይህ ከልደት በዓል በፊት ያለው የዛሬው እሁድ ኖላዊ ተብሎ ይጠራል። በአማርኛ እረኛ ማለት ነው። ከጌታችን ንዑሳን በዓላት መካከል አንዱ ነው። በኢትዮጵያ ቤተ ክርስቲያን የጌታችን ኢየሱስ ክርስቶስ እረኝነቱ የሚታሰብበት እሁድ ነው። ይህ እሁድ የዕለቱ መዝሙርም ኖላዊ ዘመጻ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር ዘወረደ እምላእሉ በአቅሙ ክርስቶስ እስመ ውእቱ እግዚአ ለሰንበት ይቤሎ አብ ለወልዱ ወልደ ንበር በየማነ ይላል። ትርጉሙም ወደ ዓለም የመጣው እረኛ የእግዚአብሔር ቃሉና ልጁ ነው። የሰንበት ጌታ ነውና ከላይ የወረደው እርሱ በማንነቱ መሲህ ነው። አብ ልጁን ልጄ በቀኜ ተቀመጥ ይለዋል የሚል ነው። በቅዳሴ ጊዜ ለዛሬ ምንባብነት ተመድበው ሲነበቡ የሰማናቸው ምንባቦችም ይህንኑ የእግዚአብሔርን እረኝነቱን የሚያመለክቱ ነበሩ። እረኛው ማን እንደሆነ፣ እረኛው ምን እንደሚያደርግ ይነግሩናል። ከዚያውም ማስተካከው በጎቹ ማን እንደሆኑ፣ ምን እንደሚያደርጉ፣ ምን እንደሚሰሩም ይነግሩናል። እስኪ ከዮሐንስ ወንጌል ምዕራፍ 10 ቁጥር 4 ላይ ሲነበብ የሰማነውን በጎቹ ድምፁን ያውቃሉና ይከተሉታል የሚለውን ኃይለ ቃል መነሻ እናድርግና ሶስት ነጥቦችን አንስተን እረኛውን በጎቹን ራሳችንን እንመልከት። አንደኛ ነጥብ በጎቹ። በአንድ ወቅት የሐዲስ ኪዳን አስተማሪያችን የዕብራውያንን መልእክት ሲያስተምሩን ዕብራውያን ምዕራፍ 13 ቁጥር 20 ላይ ያለውን ጌታችን የተገለጸበትን ቃል ወስደው ጥያቄ ጠየቁን። ቃሉ እረኛ ይላል። ሙሉ ኃይለ ቃሉ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስን ከሙታን ያወጣው የሰላም አምላክ እያለ የሚቀጥል ነው። አስተማሪያችን ለበጎች ትልቅ እረኛ የተባለው ለምን ይመስላችኋል ብለው ጠየቁ። ተማሪዎችም ልዩ ልዩ መልሶችን ሰጠን። ከተሰጡት መልሶች አንዱ በጎች እጅግ በጣም አቅመ ቢሶች ናቸው የሚል ነበር። እውነት ነው። በጎች እንደ ውሻ መናከስ፣ እንደ በሬ መደርመስ፣ እንደ ፈረስ መሮጥ አይችሉም። አንድ በግ በሰዓት ከአምስት እስከ ስድስት ማይል ብቻ የመሮጥ አቅም አለው። በጣም ከደነገጡ በጎች ፍጥነታቸው ከ20 እስከ 25 ማይል ሊደርስ እንደሚችል ይነገራል። ከዚያ በላይ ግን መሮጥ አይችሉም። በጎችን የሚበሉ አራዊት ግን ፍጥነታቸው ከ32 ማይል በሰዓት እስከ 70 ማይል በሰዓት ድረስ ይደርሳል። የበጎች ቀንዳቸው ወደ ኋላ የተጠመዘዘ ወይም ወደ ታች የወረደ ስለሆነ ያን ያህል ራስን ለመከላከል ብቁ ያደርጋቸው። ስለዚህም በጎች በእረኞቻቸው ላይ ጥገኞች ናቸው። ያለ እረኛ የሚኖር በግ የመበያ ጊዜውን የሚጠብቅ የአራዊት ሲሳይ ነው። ከብሉይ ኪዳን ጊዜ ጀምሮ እግዚአብሔር ከሕዝቡ ጋር ያለውን ግንኙነት ከሚገልጽባቸው ዘይቤዎች አንዱ እረኛ የሚል ነው። በተለይ እግዚአብሔር ለዳዊት
መንግስቱ ለዘላለም የሚጸናለት ልጅ እንደሚሰጠው የሰጠውን ቃል እስራኤል ያውቁ ነበረ። ይህን ቃል በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ጀምሮ እናገኘዋለን። ይህን ቃል የዚህን ቃል መፈጸም እስራኤል በጉጉት ይጠብቁ ነበረ። በተለይ በተለይ ከባቢሎን ምርኮ እና ከባቢሎን ምርኮ ከተመለሱ በኋላ ይህንን ተስፋ በጉጉት ይጠብቁት ነበረ። ሕዝቅኤል 34:23 ላይ ለምሳሌ ነቢዩ ሕዝቅኤል እንዲህ ይላል፣ በላያቸው አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል፣ እረኛም ይሆናቸዋል። ባሪያዬ ዳዊት በመካከላቸው አለቃ ይሆናል፣ እናንተም በጎቼ የማሰማሪያዬ በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ብሎ ሲናገር እንሰማዋለን። እንዲሁ ሕዝቅኤል 37:24 ላይም ባሪያዬ ዳዊት ንጉሥ ይሆንላቸዋል፣ ለሁሉም አንድ እረኛ ይሆንላቸዋል ሲል እንሰማዋለን። ይህንን እንግዲህ ለዳዊት የተሰጠ ቃል ኪዳንና የነቢያቱን ትንቢት መሰረት አድርገው መሲሁ ሲገለጥ እስራኤልን ከተበተኑበት እንደሚሰበስብ፣ ምርኳቸውን እንደሚመልስ፣ አሕዛብ ሁሉ የእስራኤልን አምላክ በእስራኤል በኩል እንደሚያመልኩ ተስፋ ያደርጉ ነበረ። የነቢዩ ሚክያስ ምዕራፍ 5 ቁጥር 2 ላይ ያለ ትንቢትም ይህንኑ የሚያሳየን ነው። አንቺ ቤተልሔም ከይሁዳ አውራጃዎች አታንሽም የሚለው ያ ትንቢት ይህንን የእስራኤልን ተስፋ የሚያመለክተን ነው። በዚህ ምክንያት ትመጣለች ብለው ተስፋ የሚያደርጓትን የእግዚአብሔር መንግስት እስራኤል የአባታችን የዳዊት መንግስት ብለው ይጠሯት ነበረ። ማርቆስ 11:10 ላይ የአባታችን የዳዊት መንግስት ብለው ሲናገሩ የምንሰማቸው ለዚህ ነው። ይሁን እንጂ እስራኤል በግነታቸው የተሰማቸው፣ አቅመቢስነታቸው የተገለጠላቸው፣ ያለ እረኛቸው እግዚአብሔር ምንም እንደሆነ ያመኑት፣ መከራ ሲበረታባቸው፣ አለን ያሉት አቅማቸው ተሟጦ አልቆ አቅመቢስነታቸውን ፊት ለፊት ሲያዩት ነበረ። ሰው አቅመቢስነቱን ካላየ የእግዚአብሔር እረኝነት እንደሚያስፈልገው፣ በእግዚአብሔር ላይ ጥገኛ እንደሆነ አያውቅም። በአእምሮ ቢያውቅ እንኳ በምቾት የሰባው ልቡ አያምንለትም። አንድ ሰው እግዚአብሔር ያስፈልገኛል ብሎ ማመን አለማመኑን ለማወቅ የጸሎት ሕይወቱን መመልከት በቂ ነው። ክርስቲያናዊ ጸሎት ልባችንን እንደ መልህቅ ከሚይዝባቸው እውነቶች አንዱ ይህንን ጥገኝነታችንን፣ በእግዚአብሔር ላይ ያለንን ሙሉ ጥገኝነታችንን እንድናስታውስ በማድረግ ነው። እረኛችን ላይ ተጠግተን የምንኖር የእረኛችን ጥገኞች ነን። ይህንን ዘወትር የማያስታውስ ክርስቲያን ከመንገዱ መሳቱ አይቀርም። አንዳንድ ጊዜ እግዚአብሔር ከመንገዳችን እንዳንስት፣ ልባችን በምቾት ሰብቶ እንዳንረሳው ሲጠብቀን ከምሕረቱ ብዛት የተነሳ ለመረጥነው የመሰበር መንገድ ይተወናል። በመሰበራችን ውስጥ በመሸነፋችን ጸጥታ ውስጥ አሸናፊ ድምፁን እንድንሰማ ዝም ይለናል። ዳግም አዲስ አድርጎ የሰራን ዘንድ በመከራችን እንድንፈርስ ይተወናል። ኤርምያስ 18 ቁጥር 1 እስከ 6 ላይ እንደምናየው የሸክላ ሰሪው ምሳሌ እግዚአብሔር ይህን የሚያደርገው እረኛችን ይህን ዝምታ በእኛ ላይ የሚያደርገው በጆሮአችን ላይ ከሚንጫጫውና ትኩረታችንን ከሚሻማው ድምፅ ሁሉ የእረኛችንን ድምፅ ለይተን በጽሙና ማስተዋል፣ መስማት፣ ማዳመጥ እንድንችል ስለሚፈልግ ነው። ወደ ሁለተኛው ነጥባችን እንሄድ።
ሁለተኛው ነጥብ ድምጹን ያውቃሉ የሚል ነው። አዎ በጎቹ ድምጹን ያውቃሉ። የእረኛቸውን ድምጹን ያውቁታል። የእረኛችን ድምጹ ምን አይነት ነው? በፈተናዎቻችን ውስጥ የእግዚአብሔርን ምሪት ስንፈልግ የእግዚአብሔር ድምጽ ሁሉ ጊዜ መነሻው ለጋስነት፣ መድረሻው ፍቅር፣ መንገዱ ትህትና ሆኖ እናገኘዋለን። የሰይጣን ድምጽ ሁሉ ጊዜ ፍላጎታችን እንዳልተሟላ፣ ክብራችን እንደተነካ፣ ዝና እንደጎደለብን፣ የሆነ ነገር እንደጎደለን ያሳስበናል። ተመስገን የሚባል ቃል ካንደበታችን አይገኝም የሰይጣንን ድምጽ የምንሰማ ከሆነ። ሰይጣን ችግር ውስጥ ሆነን ስናይ ሲያየን እና ራሳችንን ችግር ውስጥ ሆነን ስናየው መፍትሄ ብሎ የሚጠቁመን ድንጋዩን ዳቦ አድርገን እንድንበላ፣ ዝናችንን ለማስፋት ራሳችንን ከመቅደሱ ጫፍ ቁልቁል እንድንወረውር፣ ወይም ሁሉ እንዲኖረን የሞላላቸው የሚባሉት የሰይጣን የግብር ልጆች ከዓለማውያን ጋር በስጋና በመንፈስ እንድንጣበቅ ነው የሚነግረን። የሰይጣን መፍትሄ ይሄ ነው። ማቴዎስ 4ን ተመልከቱ። ካላመናችሁኝ ለጌታችን ለኢየሱስ ክርስቶስ ይህንን ነው ሰጀስት ያደረገው፣ ይህንን ያቀረበለት። የእረኛችን የኢየሱስ ክርስቶስ ድምፅ ግን ከዚህ የሰይጣን ድምፅ ፈጽሞ የራቀ ነው። ዝና ማሳደድን ሳይሆን መንፈስን ድሃ ማድረግን፣ በመንፈስ ድሃ መሆንን፣ በጭካኔ ፍላጎትን መሙላትን ሳይሆን በዓለም ስለሞላው ክፋት ማዘንን ይናገራል። ብልጣብልጥነትን ሳይሆን በየዋህነት ምድርን ስለመውረስ በዝግታ ያስረዳል። ሆድን በክትፎና በጠጅ ስለመሙላት ሳይሆን ስለ ጽድቅ በመራብና በመጠማት እግዚአብሔርን ስለመጥገብ ይመክራል። በቀለኛነትን ትተን በይቅርባይነት ድል እንድናደርግ ይጋብዛል። ከዚህም አልፎ ሌሎችን የማስታረቅን ጽኑ ሸክም ሌሎችን ማስታረቅ ጽኑ ሸክም ነው፣ ከባድ ሸክም ነው። ይህንን ጽኑ ሸክም በመሸከም የእግዚአብሔር ልጆች ስለመባል የእግዚአብሔር ልጆች ስለመሆን ያስተምራል። ይህ የእረኛችን ድምፅ ነው። የእረኛችን ድምፅ ስለ እግዚአብሔር እውነትና ስለ ፍቅሩ በመሰደድ ስለሚገኘው የመንፈስ ነፃነት ይናገራል እንጂ ሌሎችን በማሳደድ ግዛት ስለማስፋት አያወራም። ጌታ ኢየሱስ በጎቼ የሚላቸው በጎቹ የሆኑ ይህን ድምፁን ለይተው የሚሰሙ ሰዎችን ብቻ ነው። ራሳቸው ለራሳቸው ያቆሙት የጥቅም የዝና የጌታ መሆን ከብሮ የመታየት አቧቦ የመባል ጥቅም የማካበት ሀብት የማድለብ ወዘተ አጀንዳ ላላቸው ሰዎች ይህ የእረኛው ድምፅ ይህ የጌታ ኢየሱስ ድምፅ ሞኝነት ነው፣ ሞኝነት ነው። አይሰሙትም። ምክንያቱም እነሱ ለራሳቸው ያቆሙት የጥቅም የዝና የጌትነት ከብሮ የመታየት አጀንዳ አላቸው። በዚህም ምክንያት የእውነተኛው እረኛ ድምፅ ለእነዚህ ሰዎች ባዕድ ቋንቋ ነው። አያውቁትም፣ አይገባቸውም። ስለዚህም አይከተሉትም። በጎቹ ግን መወደድን ከመሻት ይልቅ መውደድን እንዲመርጡ የሚጋብዛቸው ድምፅ፣ ከመጽናናት አብልጠው ማጽናናትን እንዲመኙ የሚጋብዛቸው ድምፅ፣ ሰዎች ይረዱኝ ከማለት ይልቅ ሰዎችን መረዳትን እንዲፈልጉ የሚጠራቸው ድምፅ፣ ለጋስ እንዲሆኑ የሚጋብዛቸው ድምፅ፣ አፍቃሪዎች እንዲሆኑ የሚጠራቸው ድምፅ፣ ያ ድምፅ መስቀል ተሸከሙ የሚላቸው ድምፅ የእረኛቸው ድምፅ እንደሆነ ያውቃሉ። ስለዚህ ይከተሉታል። ጌታ ኢየሱስ ራሱ መልካም እረኛ እኔ ነኝ፣ የራሴን በጎች አውቃለሁ፣
የራሴን በጎች ያውቁኛል ብሏልና ይህን ድምፅ የሚያውቁት እና የሚከተሉት የእግዚአብሔርን መፍትሄ የሚፈልጉ ከሰው መፍትሄ እንደሌለ የሚያውቁ እግዚአብሔርን የተጠሙ ሰዎች ብቻ ናቸው። እኒህ እግዚአብሔርን የተጠሙ ሰዎች የእግዚአብሔርን ድምፅ ሲሰሙ አሁን ይከተሉታል። ሶስተኛ ነጥብ ይከተሉታል። አሁን በጎቹ ታላቁን እረኛ በመንገዱ ሁሉ ይከተሉታል። ግን እረኛው በጎቹን የሚጠራቸው ወዴት ነው? ቀደም በቅዳሴ በምንባባችን የሰማነው የቅዱስ ጴጥሮስ መልእክት እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እስከ 25 ድረስ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን ትቶላችሁ ስለናንተ መከራ ተቀብሏልና እርሱም ኃጢአት አላደረገም ማታለልም በአንደበቱ አልተገኘበትም ሲሰድቡት መልሶ አልተሳደበም መከራን ሲቀበል አልዛተም ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ እንደ በጎች ተቀበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመለሳችኋል ይላል። እንግዲህ የነፍሳችን እረኛ የሚወስደን ቅዱስ ጴጥሮስ እንደሚነግረን እርሱ ራሱ በተጓዘው የመስቀልና የትንሣኤ መንገድ ነው። አሁን ክርስቶስ ደግሞ ፍለጋውን ትቶላችሁ ስለ እናንተ መከራን ተቀብሏልና ይለናል ቅዱስ ጴጥሮስ አይደለም? ስለዚህ ነፍሳችን እረኛ ኢየሱስ ክርስቶስ የሚወስደን እርሱ ራሱ በተጓዘው የመስቀልና የትንሣኤ መንገድ ላይ ነው። ከዚህ መንገድ ውጭ ያለውን መንገድ ቅዱስ ጴጥሮስ መቅበዝበዝ ነው የሚለው። መቅበዝበዝ እንደ በጎች ተቅበዘበዙ ነበርና ያለው ለዚያ ነው። እውነተኛ እረኛ የሌለበት፣ የለመለመ መስክ የማይገኝበት፣ የእረፍት ውሃ ዘንድ የማይደረስበት ጉዞ ስለሆነ እውነት ነው፣ መቅበዝበዝ ነው። መቅበዝበዝ ነው። መዝሙረኛው በመዝሙረ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ ወደ እረፍት ውሃም ይመራኛል ያለው የለም፣ እውነተኛውን እረኛ ካልተከተልን በስተቀር። የራሳችንን አጀንዳ ተክለን ያንን አጀንዳ ለማስፈጸም የምንሮጥ፣ የሰይጣንን ድምፅ የምንሰማ፣ የዓለምን ዘፈን የምንዘፍን፣ የዓለም ሙዚቃ የሚያስጨፍረን ከሆነ አሁን እውነተኛ እረኛ የሌለበት፣ የለመለመ መስክ የማይገኝበት፣ ወደ እረፍት ውሃ የማይደረስበት ጉዞ ስለሆነ እውነት ነው፣ ይህ ጉዞ መቅበዝበዝ ነው። ሲቅበዘበዙ ኑሮ መቃብር መግባት፣ ሳይኖሩ መሞት ነው። የዓለም ሙዚቃ እኔ ለእኔ የኔ ነው። ስልጣን፣ ሀብት፣ ዝና፣ ምቾት፣ ቅኝቱ ይሄ ነው። የሚጨፈረውም ለዚህ ነው፣ የሚሮጠውም ለዚህ ነው። ይህ ግን እረኛው የሚመራበት መንገድ አይደለም። በጎቹ ግን የእረኛቸውን የእምነት፣ የተስፋ፣ የፍቅር፣ የትትና፣ የይቅርታ ድምፅ ይሰማሉ። በእምነት የመከራ ቀንበር የድል ፍጻሜያቸውን ተስፋ እያደረጉ መስቀላቸውን ተሸክመው በፍቅር በትትና በይቅርታ ይጓዛሉ። አዎ እምነት ከባድ መከራ ናት። እምነት ከባድ ቀንበር ናት። እምነት አሁን አለማመንን መስቀል ትጠይቃለች። በጎቹ ግን የእረኛቸውን ድምፅ ስለሚሰሙ ፍለጋውን ይከተላሉ። ስለዚህም በእምነት የመከራ ቀንበራቸውን አሁን ይሸከሟታል። የድል ፍጻሜያቸውን ተስፋ እያደረጉ መስቀላቸውን ተሸክመው
بفكر بتتنا بيكرتا يقوازالو بغوش كهونن يرنياتشن اندمسون النوك عالن يتقب يفككر يمك أنينات يتبدلوه باينات ينقدلنا ينشل الدمس وچن سايهون يفكر يتتنا يسلام يكرتا دمس وچ مرچاو چاچن يهون عالو يفكرنا يتتنا مسكالاتشن انتشكمن الرنياتشن بنوراتشن هلو انمسلو عالن قدم كهاري أسرا مرافة أسرا عند سينبب اللي نند سمانو كدوس برناباس السو دقنا منفس كدوس يمول لابت سونا برندة تبالة انيا الرنيا اتشنين يسوس كرستوس انسنك كتلو مند كدوس برناباس دقو اتشنا منفس كدوس يمول لابت شو سوو اتشن هون اللي كدوس برناباس دقنا منفس كدوس يمول لابت سو سلهن برا واري أسرا وستن ده سمانو كدب كدوس باولوس ونبيه كريستيان يميا مت أوسنو ميكالا كلو كممنا نقار يميا وهادو كدوس برنافاسنو يمسنا نات لج ونوتنو يسمو ترقوامي يمسنا نات لج مالتنو ببتشن ينوتو ينبرون كدوس باولوس ونبيه كريستيان يميا كاربو وداقل قلوت يميا استقو كدوس برنافاسنو بغوش هونن الرنياتشن نسن نكتل اوان اندى كدوس برناباس ده غوشن نامنفس كدوس يمون لابات شو ليلوشن سووش ودك زياب هير يميا كربو سووشن هون علن الرنياتشن نمكتلاتشن ليلوشن دي كتلوت يتعرات شوال اوان زياب هير دس يتسن يبت لجون رنياتشنن إيسوس كريستوسن بمكتلاتشن دغمو إنيا راساتشن يلب دستا ينفس ركاتا يوست سلامي نورنال زيلاي تياك يلي تييك بغوچو دمسون يهوك عالونا يكتلو تال سلزي إني إمساماو يمانن دمسنو يمكتلو اسمانننو حسابي سايو نوروي سلمان النتي مني نغرنيال النزي انت ياكيوش يهن دمسي متسامو سووش هلو اندت تايكو غابزاتشو هلو نغرين بإبراهيم ملك تصحافي براكي لدمدم كدوسو إبراهيم ملك تصحافي اندي هلال لبغوش تلك الرنيا يهونون جيتا اتشنن إيسوسن كموتان ياوتاو يسلام أملاك بإيسوس كريستوس بكول بفيتو دس يمياسن يوم بإنان تبكول إياد الرغة فكادون تادر قزند بملكام سراهولو في السمان يادر قاتشو آمين